የዳዊት መዝሙር ከቁጥር 120 እስከ ቁጥር 130። ዓይኖቼን ወደ ተራራ አነሳሁ፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህንም ይጠብቃት። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቅ። መዝሙር 121። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት፣ እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና። የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብርህ ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለግኩ። መዝሙር 122። በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና። የባለጠጎችን ስድብና የትዕቢተኞቹን ውርደት ነፍሳችን እጅግ ጠገበች። መዝሙር 123። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ የመዓት ቁጣቸውን በላያችን ባነሱ ጊዜ፣ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርኩ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርኩ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ካዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛ ግን ዳንን። ረድኤታችን ሰማይንና ምድርን በፈጠረ በእግዚአብሔር ስም ነው። መዝሙር 124። በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፃ ላይ እንዳይዘረጉ እግዚአብሔር የኃጥአንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱትን ግን አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን ሞላ፣ አንደበታችንም ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገርን አደረገላቸው አሉ፣ ደስተኞችም ሆንን። አቤቱ በአዜብ እንዳሉ ፈሳሾች ምርኳችንን መልስ። በልቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙር 128። እስራኤል እንዲህ ይበል፣
ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአንን አንገታቸውን ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደበቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶቹን ለሚሰበስብም እቅፉን እንደማይሞላ ይሁኑ። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 አቤቱ አንተን ከጥልቅ ጠራሁህ፣ አቤቱ ቃሌን ስማኝ። ጆሮህም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና አቤቱ ስለ ስምህ ተስፋ አደረግኩህ። ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ በእርሱም ዘንድ ብዙ ማዳን አለና እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል። መዝሙር 130 አቤቱ ልቤ አይታበይብኝ፣ ዓይኖችም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከኔም ይልቅ ከሚከብሩ ጋር አልሄድኩም። ራሴን አዋረድኩ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽኩ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል።